ሰላም ሰላም ውድ ኤስአይቲ ቤተሰቦች እንዴት ናችሁ? በያላችሁበት ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አድርጋለሁ። የተለያዩ መረጃዎችን ወደ እናንተ ይዤ ብቅ ብያለሁ። የዛሬ መረጃዬ ቱርክ ሂዳችሁ የመኖሪያ ፍቃድ የምታሰሩ ሰዎች በጣም በከፍተኛ ሁኔታ ጥንቃቄ ማድረግ ያስፈልጋል። ምንድን ነው የሚለውን ነግራችኋለሁ። በተለይ እዛ ሂዳችሁ በኋላ ተመልሳችሁ ወደ ሀገር ቤት እንደገና ትመጣላችሁ ወደ ኢትዮጵያ፣ እንደዛ መሆን የለበትም። ገንዘባችሁን ጊዜያችሁን ከስክሳችሁ ማለት ነው። ከዛ በፊት ግን እነዚህን ቅድመ ጥንቃቄዎች ብታደርጉ ይህን ያክል ኪሳራ አይደርስባችሁም። እንደገና መጉላላት፣ እንደገና ተመልሳችሁ ቪዛ ማሰራት፣ በመጀመሪያው ቪዛ እዛ ሄዳችሁ መኖሪያ ፍቃድ ማሰራት ስለማችሉ ማለት ነው። ዝርዝር መረጃውን ነግራችኋለሁ። አብራችሁኝ ኑ። ቢዝነስ ላይ የዓለም አቀፍ የጉዞና የተለያዩ መረጃዎች ላይ ነው የምንሰራው። ቪዛ ላይም እንደዚሁ የተለያዩ መረጃዎች እንሰጣለን። አዲስ ለሆናችሁ ተቀላቀሉን። ዝርዝር መረጃውን ልንገራችሁ። እንግዲህ ከኢትዮጵያ በተለያዩ መልኩ ወደ ቱርክ ሀገር ይካሄዳል። ወደ ኢትዮጵያ ከኢትዮጵያ ወደ ቱርክ ለምትሄዱ ሰዎች በቱሪስት ቪዛ እንዲሁም ደግሞ በሜዲካልና በቢዝነስ በትምህርትም ይካሄዳል። በቱሪስት ቪዛ የምትሄዱ ሰዎች እዛ ሄዳችሁ መኖሪያ ፍቃድ ማውጣት አትችሉም። አሁን ላይ ተከልክሏል። በተለይ ከዚህ በፊት የነበረው የቱርክ አሰራር ቱርክ ኢስታንቡል ላይ ብቻ ሳይሆን ከኢስታንቡል ውጭ ወጣ ያሉ አንካራ፣ ሌሎችም አካባቢዎች ላይ ይቻል ነበር። አሁን ላይ ሁሉም አካባቢ ጥብቅ ሆኗል። ይህም እንግዲህ በመንግስት ደረጃ የተወሰነ ውሳኔ ነው። ማንም ቱሪስት ነኝ ብሎ ወደ ቱርክ ሀገር የሚገባ ሰው አይችልም። የቱርክ ቪዛ ማሰራት አይችልም ማለት ነው። የመኖሪያ ፍቃድ እዛ ሄዶ ማስቀየር አይችልም። ከዚህ በቱሪስት ቪዛ ከኢትዮጵያ ከሄደ በኋላ በተለያዩ የቱሪስት ቪዛዎች ከገባ በኋላ አይችልም የመኖሪያ ፍቃድ ማሰራት። የመኖሪያ ፍቃድ ለማሰራት ከዚህ በሜዲካል ወይም ደግሞ በቢዝነስ የሚሄዱ ሰዎች ናቸው የሚስተናገዱት አሁን ላይ ማለት ነው። እና ገንዘባችሁ እንዳትበሉ ነው። እዛ ሄዳችሁ እንደገና ተመልሳችሁ መታችሁ ኢትዮጵያ እንደ አዲስ ነው ፕሮሰስ አድርጋችሁ በቢዝነስ ወይም በሌላ በሜዲካል የምትገቡት ማለት ነው። እዛ ሀገር የመኖሪያ ፍቃድ አሰረታችሁ የተለያዩ ቢዝነሶችን ስራዎችን ለመስራት የምታስቡ ሰዎች በህጋዊ ማለት ነው። ይህ እንግዲህ ጥብቅ ሆኗል። በቱሪስት ቪዛ እዛም ሀገር ለማሰራት እስከ 60 ቀን ድረስ ቆይታችሁ ከዛ እንደገና ፕሮሰስ የሚጀመርበት ሂደት ነው ያለው። ይህ ደግሞ ላላስፈላጊ ወጪ ስለሚዳርጋችሁ በተለይ ወደ ኢትዮጵያ መመለስ የማትፈልጉ ሰዎች ወደ ኢትዮጵያ ተመልሳችሁ እንደገና እንደ አዲስ ከመሄድ እዛው ለመቆየትም ከሆነ እንደገና ወጪ ይሆንባችኋል እና እሱን የግድ ሂሳብ መስራት ይጠበቅባችኋል። ይህ እንግዲህ መረጃ እስካሁን ድረስ ያለው በቅርብ የወጣ መረጃ ነው የምነግራችሁ፣ በቅርብ የጸደቀ መረጃ። ወደ ቱርክ ሀገር በየትኛውም ሁኔታ ለመሄድ የምታስቡ ሰዎች ከዚህ የምትሄዱበትን ቪዛ መጀመሪያ መወሰን ያስፈልጋል። የተለያዩ የቪዛ አይነቶች አሉ፣ በፓኬጅ የሚሰጡ በኤግዚቢሽን ወይም ደግሞ በሌሎች እዛ ባሉ ባዛሮች ላይ እንድትሳተፉ የሚሰጡ ቪዛ አይነቶች አሉ። እነዚህ ቪዛ አይነቶች የቱሪስት ናቸው። የቱሪስት ቪዛ በፓኬጅ ኤምባሲው ጋር በመሆን የሚዘጋጁ አሉ። እነዚህም እንግዲህ በፓኬጅ የሚዘጋጁ ሆቴልን ጨምረው እናንተ እዛ ሄዳችሁ የምታርፉበትን ሆቴል እና የትኬትን ጨምረው የቪዛችንም ጨምሮ የሚወጡ ናቸው። የቱሪስት ናቸው እነሱም። ከዛ ውጪ ደግሞ ለኤግዚቢሽን ባዛሮችም የሚሰጡት የቱሪስት ናቸው። በራሳችሁም ፕሮሰስ ስታደርጉ የምትከፍሉትና የምታወጡት ቪዛ እሱም የቱሪስት ነው። ግን ከዚህ ስትጀምሩ የቢዝነስ ቪዛ አድርጋችሁ ወይም ደግሞ የሜዲካል ከሆነ በሕክምና ከሆነ የምትሄዱት እዛ ሀገር በዛው ፕሮሰስ ነው መሆን የሚችለው ማለት ነው። የመኖሪያ ፍቃድ ለማውጣት በሁለቱ በቢዝነስና በሜዲካል ሲሆን ቀላል ይሆናል። በትምህርት ቪዛም ከሆነ እዛ ሄዳችሁ ትምህርት ጀምራችሁ የምትማሩበት ትምህርት ቤት ጋር ኮሚኒኬት በማድረግ የሚወጣ በማውራት አንድ ላይ በመነጋገር የሚወጣ ነው። እሱም ደግሞ የእውነተኛ መሆን ይኖርበታል ማለት ነው። የሚጭበረበሩ ነገሮች እዛ ከሄዳችሁ በኋላ ዋጋ ያስከፍላሉ። እዛም ቱርክ ሀገር የተለያዩ ተጭበርብሮ የሚወጡ ፌክ የሆኑ ቪዛዎች አሉ። እነሱ በጣም ያስቸግራሉ። እንደ ልብ ወደ ኢትዮጵያ ወይም ከኢትዮጵያ ውጭ ሌሎች አካባቢዎች ከቱርክ ወጥታችሁ እንዳትገቡ በጣም እንቅፋት ይሆኑባችኋል። አንዴ ወጥታችሁ እንደ አዲስ እንደገና ቪዛ ትጠይቃላችሁ። ከዛ ውጭ የተጭበረበረ መሆኑም ያመጣው ጣጣ ራሱን ይቻላለው። ከዚህ ጋር ተያይዞ ጥንቃቄ ማድረግ ይኖርባቸዋል። ቱርክ እንግዲህ በጣም ብር ላይ የምታተኩር ሀገር ነች። ቱርክና ዱባይ ገንዘብ ላይ፣ የሰው ገንዘብ ላይ እንደ አዲስ የሚሄድ ሰው ወይም ደግሞ ቱሪስት ላይ በጣም ትኩረት ያደርጋሉ። ይዞ የሚገባው የገንዘብ መጠን ላይ ኢንቨስትመንቱ ላይ ትኩረት ያደርጋሉ። ዜግነት ሳይቀር ቱርክ 200,000 ዶላር ኢንቨስት ያደረገ ሰው የምትሰጥበት ሁኔታ ነው ያለው እና ምን ያክል ለገንዘብ ትኩረት እንደሚሰጡ ወይም ትኩረት እንደሚያደርጉ ነው እና ከዚህ የሚሄደው ሰው ቱሪስትም ቢሆን ምን ያክል እዛ ተዝናንቷል፣ ምን ያክል ቆይቷል የሚለውን አሁን ላይ በደንብ እየሰሩ ነው ያሉት። በተለይ የሊራ ገንዘብ መፈትፈት ወይም ደግሞ የዋጋ ማነስ፣ የዶላር ከፍ ማለት ከዛ ጋር ተያይዘው ያለውን የኢኮኖሚ መዋዠቅ የሚፈቱበትም ትልቁ ነገር የዶላር መሰብሰቢያቸው ከቱሪስትና ከተለያዩ ኢንቨስትመንቶች ስለሆነ የኢትዮጵያ መንግስትም የተለያዩ ቱሪስቶች እንዲገቡ ያደርጋል፣ ኢንቨስትመንት እንዲስፋፋ የተለያዩ አሰራሮችን ያደርጋል። ቱርኮች ደግሞ በከፍተኛ ሁኔታ ዜግነት እስከ መስጠት ድረስ የሚያደርስ ሁኔታ ላይ ደርሰዋል እና ይህም እንግዲህ ከረጅም ወራት
በፊት የጸደቀ ነው። ስለዚህ እነዚህ ህጎች ላይ ጥንቃቄ አድርጉ። ወደ ኋላ ተመልሳችሁ ያው ኢትዮጵያ የሆነ ሰው ገንዘቡን እንዳይከስር ለማበረታታት ያክል ነው። የዚህ ቻናል አላማም ሰዎች ገንዘባቸው እንዳይበሉ በሰላማዊ ጥሩ ህይወት እንዲኖራቸው በተለይ ቢዝነስ ላይ ጥሩ እንቅስቃሴ የዓለም አቀፍ ቢዝነስ ላይ እንዲያደርጉ እነሱ ጥሩ ከሆኑ ሀገር ጥሩ ይሆናል፣ እንደ ሀገርም ደግሞ ያለው ችግር ይቀረፋል። በተለይ ኢትዮጵያ 100 ሚሊዮን አካባቢ ህዝብ ያላት ናት። 110 እስከ 120 ባለው ሬንጅ ውስጥ ነው። እስካሁን ድረስ ትክክለኛ የሆነ ጊዜያዊ ይሁን ወቅታዊ የሆነ የቤት ቆጠራ ባይኖርም ከዚህ በፊት የነበረውን ስታስቲክስ በማየት እንዲሁም ደግሞ የተለያዩ መረጃዎችን በማየት ይህን ያክል የህዝብ ቁጥር አለን። ከአፍሪካ ሁለተኛ የሚባለው ከናይጄሪያ ቀጥሎ፣ ነገር ግን ብዙ የሚባል ህዝብ አይደለም። ኢኮኖሚውን በደንብ መጠቀም ብንችል ህንዶች ራሱ ቻይናዎችም በቢሊየን ቁጥር ኖሯቸው በደንብ ጥሩ ህይወት መኖር የሚችሉበት ሁኔታ ነው ያለው እና ከሰራን ጥሩ ህይወት መኖር ይቻላል። ኢትዮጵያውያን ደግሞ ገንዘባቸውን ሳይከስሩ ሄዳችሁም እንዳትበሉ ነው የዚህ ቻናል አላማ። ብዙ ሰዎች በቪዚት ቪዛ ይሰጣል ምናምን ቢሏችሁ እንዳሰሟቸው፣ እናንተም ይህን መረጃ ለማጣራት ሄዳችሁ ኤምባሲው ላይ የቱርክ ኤምባሲ መረጃ ማግኘት ትችላላችሁ። ቦሌ ስናፕ ቢልዲንግ ላይም አሉ። እንዲሁም ደግሞ የተለያዩ መረጃዎችንም ከዚህ በፊት በቱርክ ጋር ከዛ ጋር በተያያዘ ስንሰጥ መቆየታችን የሚታወቅ ነው። ከኤምባሲው አካባቢ ያለ መረጃ ከቱርክም ያጣራ ነው መረጃ ነው የምንነግራችሁ። ኤምባሲውም እንደዚህ ደውለን ቼክ እናደርጋለን ሲያስፈልግ። ስለዚህ ባካችሁ ባካችሁ ገንዘባችሁ እንዳትበሉ፣ እዛ ሄዳችሁም ቆይታችሁ እንዳትመለሱ። እዛ ደግሞ የገባችሁ ሰዎች ይህንን መረጃ የምትከታተሉ ካላችሁ እዛ ቆይታችሁ ፕሮሰስ የምታደርጉበትን መንገድ ነው ማሰብ ያለባችሁ እንጂ ፌክ ቪዛ እዛ እንዳትጀምሩ፣ ክፍያ በማድረግ ገንዘባችሁ እንዳትበሉ፣ ማያን ነገር ውስጥም እንዳትገቡ ማለት ነው። ችግር የለም ይሰራል ይሏችኋል። ከተሰራ በኋላ ወጥታችሁ ስትገቡ ቪዛችሁ ልክ አንዴ ተገብቶ እንደሚወጣው ነው እንጂ እንደ መኖሪያ ፍቃድ ስራ የሚያሰራ አይነት አይደለም የሚሆነው እና እሱን አጣሩ። ስለምሰሙን የእውነት ከልብ ነው የምናመሰግነው። ስለምሰጡን አስተያየት በኢሜይል እንዲሁም ደግሞ ቴሌግራም ላይ በውስጥ መስመር በተለያየ መልኩ ይደርሰናል መረጃ። ፌስቡክ ላይም ከልብ ከልብ እናመሰግናለን። እኛም ደግሞ የተሻለን እያደረግን ያለ ነው። በቀጣይ በተለያዩ መረጃዎች ወደ እናንተ ብቅ እስከምንደርስ በያላችሁበት መልካም ጊዜ መልካም ቀን ይሆንላችሁ።